أرى كفته عندي الكفته كفته أرى كفته في الكبير هاي بكا هاي Happy birthday. ما انسى الفرايز لما ركنه እንዴ ያርግ ገብተሽ እኔ ያጆና አንቺ ስታስተይሩ እና ግቢስ ሚያስተካከውና ከዛ ከፍታርገሽ እንዴ እንደሱ በላ ማነሽ ነው እንደሱ በላ ይሄ ይሄንንም ያዝ ምንድነው በእንግሊዘኛ ተወሰደ ባማርኛ ነው አረ ከፈተው እንዴ ያልከፈተው ከፈተው አረ ከፈተው ዝቀበል ግሬጭ አይ በቃ አይ What? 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 What?
ትክክል ነው። እኛ አንተን ማየት የለበትም እኮ ለብሮ ማስቀውት ይለና ወይ ወይ እስኪ ቆይ አሁን አይደለም አጉት ቆይ አክሮታችን ለመግለጽ ነው ሌላ ነገር አለ አታለ እንዴ አንተ ያለና አክሮት ፍቅር ለመግለጽ መልካም ሰው እንደዚህ ክብር ይገባዋል አዋው አይደል እንዴ እንደዛ ነው እሺ አንዱ እኮ የኔ ነው ታንቶ ምን ነው አንዱ ቢየኔ በልተኝ የተነጫነች እኮ ነበር ማለት እንትና ይነጫነች ስለዚህ እኔ እየሰራ ግን አመሰግናለሁ ምሩሉ ምሩሉ በጣም ነው ዳለም እሺ ቴንክ ዩ ሶ ማች ለኮሚትመንት ለታማኝነት አንድ ታሪክ ልንገር ፕሮፌሰር አይነስላስ የሚባሉ ሰው ነበሩና 2002 አካባቢ የሚድሮክን ጉራ ያያለ አንድ ቴክኖሎጂ ዩኒቨርሲቲ አለ ምን ይሳፈቱና ለአንድ አመት ይሳፈሉ ወይ በስድስት ወር ይጨርሱና እኚ ፕሮፌሰር አይነስላስ የሚድሮክ ኢንቨስትመንት ግሩፕ የትምህርት ዘርፍ ኃላፊ ነበሩ አሁን ዶክተር አረጋ ወደዚህ ከመጣው በፊት ማለት ነው እና በሁሉ ጊዜ ስራ ላይ ነኝ እና በጣም በቀደም ተፈጨ ነበር ስራ የነበረውና በስድስት ወር ጨረስኩት ካምፓሱ ማለት ነው በስድስት ወር ያለቀው 17 ምናም ብሎኮች ናቸው በጣም ማመን አትችልም ከዛ ምን እንደሆነ ታቃለ መጣው ኢንጂነር አሉኛ ቤት አልቆጨው አንተ የምትሰራው ስራ በጣም አስገርሞናል ግን ዋጋህንም ታገኘው ከሰው እንዳጠብ ከፈጣሪንም ታገኘው ዋጋህንም ታገኘው ከእግዚአብሔር ነው ከሰው አይደለም አለኝና የሆነ ጥቅስ ተቀሰሉልኝ ማለት ነው አሁን ድረስ ሰጫው አወርድ ያልፋል ግን አሁን ድረስ አስተውሳቸዋለሁ
ይሄ ምንነገር የዛሬ 13 አመት የነበረ ነገር ነው ገና ብዙም ለምዱም አልነበረኝ ትልቅ ፕሮጀክት ላይ ማለት ነው ግን 2 አመት 3 አመት ከሰራው በኋላ ማለት ነውና ያው የቆየ ከፍላል አይደል ስራ ግን እግዚአብሔር ሲከፍል ደግሞ በረከቱ ማያልቅ ነው ሰው አለኝ የምትለው ሰው ሲኖር አንተ ምንም አትሆን ፈጣሪ አለኝ ይሰጥሽ ፈጣሪ ሰው ሊሰጥ ደግሞ አንተ ልብህና ስራ ጥሩ መሆን አለበት ሰው እንዲያዘጋጅልህ ማለት ነውና እኔ በርኩበት ቦታ ሁሉ በስራይ ሁሉ ማለት ነው አንድ ቀን ከሰፊት ቆሜ እንቢ ተብያላቅ አንድ ቀን ለኔ ቆርለ ለሰው ነው ምለምነው ለሰው ነው ጠይቀው እኔ ይዋናን ግዜ አሰርና ሰራተኛ መስላቸዋለሁ ጓደኞቼ ቆሎ አገኔ ነው መስላቸውና ደውሎ አላ ታገል ስራ ምናምን ችግር የለ የሆነ ቦታ ደውላለሁ እንቢ አይልኝ ግዜውን ጠብቆ ደሞ ብትመጣልሽ ገብታለህ ፔሸንስ ምንድነው ያልኩት እግዚአብሔር ሁሉ እየሰራ ነው የሆነ ስቀለግራ ነው እየሰራሽ ነው ሞዲፋይ ያረገሽ ሁሉ ልክ እንደሰው ልጅ ስቃይ በጣም እየበዛ ሲመጣ በያለው አንተ በቃ ሞዲፋይ እየሰራ ነው ነገ የሚገርም ቦታ እውነት እንዲነበር እንደዚህ ቦታ ነበርኩ እንዴ ተፈጥሮ ነበር እንዴ ብለው ሁሉ ራስ ጠይቃለሁ ያለፈው ብዙ ታሪክ አለኛ በህይወታችን ብዙ እንደዚህ አሁን ሞልቶ እንደምናምን እኮ አይደለም እንዴ እቺ ቤት ራሱ ብዙ ታሪክ አላት እዚ ቤት ራሱ በጣም ሁሉም ነገር ሰራን ለማንም እግዚአብሔር መልካም ነው በጣም ማዛው እየታፈለ ሳቱ ፕራዲቶት ነው ሃይ ሎ ፕሮፋይል የሚለው እሱ ለዛ ነውና በጣም ነው ምንወድ ለማን ለፖይንታችን ምንድነው እነሱ ባወቁ ባጭር ጊዜ በፍቅር ወድቀዋል ሁሌ እናወራለን ቤትና እንዴ ከየት ዓለምን ያሳያል አባቴ ትላለህ መፈለግ መፍቀድ ድንገት የኛ ፕሮግራም ሊዘጋይ ሲል ኖ ዶክመንት እንደ አዲስ ነው የሚሰራው ብሎ አስተለኝ ያን ጊዜ ነው በቃ ፍጹም ላይ ነው የሚለው ነገር አውቁ ማለት ነው በቃ ዝም ብሎ ነገር አለ ለምን ሰራው እንደ አዲስ መቀረጽ አለበት ይሄ ልጅ በቃ መስራት አለብን ብሏል ስለዚህ በቃ በጣም ያኔ ነው በቃ በእውነት ታንኪ ማለት አለብኝ ልጅ ያለው ለዚህ የተሰራው ስራ ደግሞ እውነት እንደተነክ ነው ልጅ ነገር ነውና እንደው ግን መቀየም ራሱ መልካም ሰው ነው ተፍጹም በቃ ለምሳሌ ያዘኩ ይተኛል እኮ አንተ እኮ ነው መተኛ ከዚህ ነው እንደካል ልጅ አንተ ስለስተ ትዝ ሲል እናቱን ትላለህ ወላይ ያስበላይ ሱ ይተኛል ይተኛል እሺ ለማንኛውም እንኳን ተወለድክልን ወንድማችን ለረዶው በጊ ስማ ከተቀበረ በኋላ ስቆፍር አድርገኝ እንዴ ጋሺ ከተበላሽ ምን ይደረጋል መጀመሪያ መርጠህ መቅበር ነው እናንተ ምንድን ነው የምትቀብሩት ሀብት ነው ሀብት ሀብቱን አውጥተው በየግድግዳውና በየመሬቱ የሚቀብሩትን የኤሌክትሪክ ኬብሎች በሚገባ መምረጥ ብልህነት ነው ለዚህ ደግሞ ዩኤፍ ትሬዲንግ የሚያመርታቸው ከንጹህ ኮፐር የተሰሩ የኤሌክትሪክ ኬብሎች የመጀመሪያ ምርጫው ይሆኑ ዩኤፍ ኤሌክትሪክ ኬብል በኢንጂነሮችና ቴክኖሎጂስት ባለሙያዎቻችን በዘመናዊ ላቦራቶሪያችንና በተንጣለለው ፋብሪካችን በጥንቃቄ ይመረታል ዩኤፍ ኤሌክትሪክ ኬብል ባለ 1.5 ባለ 2.5 ባለ 4 እና ባለ 6 ሚሜ እና ሌሎችንም ኬብሎች በጥራት እናመርታለን የተስማሚነት ምዘና ማረጋገጫ አለ UF የኤሌክትሪክ ኬብል ከUF ትሬዲንግ PLC በሁሉም የኤሌክትሪክ መደብሮች ያገኙናል UF ኤሌክትሪክ ኬብል Happy birthday to you Happy birthday to you Happy birthday Happy birthday Happy birthday ነው ዳለን የራስን ብቻ እስቲ ቀመስ የራስን ብቻ አያረ በስማም እንዴት ነው በስሏል በደም እንትን ቴስቱ አላረረም በጣም እንትን ትንሽ ግን ቀልጥሙ አንተ ሰምነ ትንሽ ቀልጥሙ ምን አረበ ቀልጥሙ አልበሰለ አጥም ይበዛበታል በቦምብ ላይ አረጋት መሰለኝ ዛጋ በቃ እንደዚህ በጃችን እሺ እሺ እና ይሄን ባስብኮ እኛ ሹካ ማንከም ዘን መጣ እንቺ ለበኛ የወንድ ላጤ ቤት ብለን ያ ቤት ይምጣ ተባለና አይ ቤት እየጠበቁ ነበር ነባቢ ስፔሻል ሳህኔ በፌስታል ምናምን ነው እሺ ሳህኔ እክ በጃችን በጃችን እንትላለን አይ ሳህኔ ሳራለ ከዚህ አው
I'm going to go to the hospital.